ስላችሁ ያለን በዛሬ ጉዳያችን የ12ኛ ክፍል የሞዴል ጥያቄዎችን የምንሰራበት ሰዓት ላይ ተገናኝተናል። አዳዲስ ቪዲዮዎች ወደ እናንተ እንዲሻገሩ እንዲዘልቁም የሰብስክራይብ እና የላይክ ምልክቷን መጫንን አትርሱ እንላለን። እስከ መጨረሻው ድረስ አብራችሁን ከቆያችሁ ለእያንዳንዱ ጥያቄ በቂ ማብራሪያ በማከል አብረን የምንሰራ ይሆናል ማለት ነው። እስከ መጨረሻው ድረስ አብረን ቆይ። Question number 1, which assumption is mainly differentiated the cardinality from the ordinality theory? እንግዲህ የመጀመሪያው ጥያቄ ካርዲናሊቲ ቲዮሪ ከኦርዲናሊቲ ቲዮሪ የሚለየው በምንድን ነው የሚለው። እንግዲህ በዩቲሊቲ ቲዮሪ ኮንሰፕት ሁለት አይነት ዩቲሊቲ ቲዮሪዎች አሉ ማለት ነው። ሁለት አይነት ዩቲሊቲ ቲዮሪዎች አሉ። የመጀመሪያው ካርዲናሊቲ ቲዮሪ ይባላል። ሁለተኛው ደግሞ ኦርዲናል ዩቲሊቲ ቲዮሪ ይባላል። እንግዲህ ካርዲናል ዩቲሊቲ ቲዮሪ ማለት ኦልሬዲ አንድ ሰው ኮንሱም የሚያደርገውን ዩቲሊቲ ኦር ሳቲስፋክሽን ሜጀረብል ይሆናል የሚል አስተሳሰብ ነው። ኦርዲናል ዩቲሊቲ ቲዮሪ ማለት ደግሞ አንድ ኮንሱመር የሚያደርገው ነገር ዊዝን ራንኬብል ኦር ኳሊታቲቭሊ ሜጀር ሊደረግ የሚችሉ በኳሊቲ ሊለካ የሚችል ወይም ደግሞ በራንክ ደረጃ ABCD ለምሳሌ አንደኛውን ኮንሱም ካደረገ ሁለተኛው ጋር የሚበልጥ ከሆነ ዩቲሊቲው አንደኛው ከሁለተኛው ይበልጣል የሚል ኮንሰፕት ነው ማለት ነው። ስለዚህ ጥያቄው ካርዲናሊቲ ቲዮሪ ከኦርዲናሊቲ ቲዮሪ የሚለየው በምንድነው ነው የሚለው። ኤ ቶታሊቲ ዲፔንድስ ኦን አማውንት ኦፍ ጉድስ ኮንሱምድ። እንግዲህ ቶታሊቲ ዲፔንድስ ኦን አማውንት ኦፍ ኮንሱምድ ጉድ ነው። እቃዎችን ኮንሱም በምናደርገው ልክ ቶታሊቲ ይወሰናል ነው የሚለው። ሴንቴንሱ ልክ ነው፣ ነገር ግን አውት ኦፍ ዘ ኮንቴክስት ነው። ቢ ዩቲሊቲ ኢዝ ካርዲናሊ ሜጀረብል። ቢ ዩቲሊቲ ኢዝ ካርዲናሊ ሜጀረብል። ዩቲሊቲን እንግዲህ ካርዲናሊ ሜጀር እናደርገዋለን። that means quantitatively ሜጀር እናደርገዋለን የሚለው። ሲ ራሽናሊቲ ኦፍ ኮንሱመርስ። ራሽናሊቲ ኦፍ ኮንሱመር ማለት እንግዲህ አንድ ኮንሱመር ለሚጠቀመው ጉድ ኦር ሰርቪስ በቂ ማስረጃ ሲኖረው ራሽናል ኮንሱመር ይባላል ማለት ነው። ዲ ዩቲሊቲ ኢዝ ሳብጀክቲቭ። እንግዲህ ዩቲሊቲ ሳብጀክቲቭ ማለት እያንዳንዱ እቃ ለሰዎቹ የሚሰጠው እርካታ ሳብጀክቲቭ ነው ማለት ነው። ስለዚህ ቴስት ከአንዱ ሰው ሌላኛው ሰው ይለያል ማለት ነው። the answer is utility is cardinally measurable። እንግዲህ መልሱ የሚሆነው utility is cardinally measurable is the feature of cardinality theory ማለት ነው። የካርዲናሊቲ ቲዮሪ ፊቸር ኦር መገለጫው አንዱ እያንዳንዱ ዩቲሊቲ ሜጀረብል መሆኑ ነው ማለት ነው። Question number 2, the additional utility that a consumer gets by consuming one more unit of a good or service is። እንግዲህ አንድ ሰው አንድን እቃ ለተደጋጋሚ ከአንድ በላይ ወይም ደግሞ ለተደጋጋሚ ጊዜ ኮንሱም ሲያደርግ የሚያገኘው እርካታ ምን ይባላል ነው። ኤ ቶታል ዩቲሊቲ። እንግዲህ ቶታል ዩቲሊቲ ማለት አጠቃላይ ዩቲሊቲ ነው ማለት ነው። that means that gain from the consumption of goods and service። እንግዲህ አጠቃላይ ካገኘነው አጠቃላይ ኮንሱም ካደረግነው እቃ ኮንሱም ካደረግነው ሰርቪስ የምናገኘው እርካታ ቶታል ዩቲሊቲ ይባላል። ቢ ማርጂናል ዩቲሊቲ። እንግዲህ ማርጂናል ዩቲሊቲ አዲሽናል ዩቲሊቲ that gains from the consumption of goods and service። እንግዲህ ማርጂናሊቲ ማለት አንድ ሰው አንድን ፕሮዳክት ለተከታታይ ጊዜ የተጠቀመ በሄደ ቁጥር የሚያገኘው እርካታ ማለት ነው። ሲ ቶታል ሳቲስፋክሽን። እንግዲህ ቶታል ሳቲስፋክሽን አይሆንም አጠቃላይ እርካታ ማለት ነው። ደን ቶታል ሳቲስፋክሽን እና ቶታል ዩቲሊቲ ተመሳሳይ ናቸው። ዲ ዲሚኒሽንግ ማርጂናል ዩቲሊቲ። እንግዲህ ዲሚኒሽንግ ማርጂናል ዩቲሊቲ ማለት አንድ ኮንሱመር አንድን ፕሮዳክት ለተከታታይ ጊዜ የተጠቀመው በሄደ ቁጥር ዩቲሊቲው እየቀነሰ ይሄዳል የሚል አስተሳሰብ ነው። then the answer is B marginal utility። እንግዲህ መልሱ marginal utility ነው ማለት ነው። question number 3, for a consumer consuming a good, if total utility derives from this good is decreasing, then አንድ ኮንሱመር ኮንሱም ያደርጋል እቃ ኮንሱም ያደርጋል ቶታል ዩቲሊቲ ደግሞ ዲክሪዝ ያደረገ ዲክሪዝ በሚያደርግበት ሰዓት ምን ይፈጠራል ነው። ኤ ማርጂናል ዩቲሊቲ ኢዝ ኢንክሪዚንግ። ማርጂናል ዩቲሊቲ ኢንክሪዝ ያደረገ ምክንያቱም ቶታል ዩቲሊቲ ዲክሪዝ ስላደረገ። ቢ ማርጂናል ዩቲሊቲ ኢዝ ፖዚቲቭ በት ኢት ኢዝ ዲክሪዚንግ። ቢም አይሆንም። that means ኢንክሪዚንግ አት ዲክሪዚንግ ሬት ቢሆን ኖሮ ቶታል ዩቲሊቲው ኢንክሪዝ አድርጎ ሬቱ ግን ቢቀንስ ዲክሪዝ ያደርጋል። ነገር ግን ፖዚቲቭ የሚሆንበት ሁኔታ ሊፈጠር ይችል ነበረ። ሲ ማርጂናል ዩቲሊቲ ኢዝ ኔጌቲቭ። እንግዲህ ማርጂናል ዩቲሊቲ ኔጌቲቭ ይሆናል። ዲ ማርጂናል ዩቲሊቲ ኢዝ ዜሮ። ማርጂናል ዩቲሊቲ ዜሮ ማለት ቶታል ዩቲሊቲ ማክሲመም ፖይንት ሲደርስ ማለት ነው። ማርጂናል ዩቲሊቲ አዲሽናል ዩቲሊቲያችን ዜሮ ይሆናል። then the answer is C ማርጂናል ዩቲሊቲ ኢዝ ኔጌቲቭ። እንግዲህ መልሱ ማርጂናል ዩቲሊቲ ኢዝ ኔጌቲቭ ነው ማለት ነው። question number 4, for a consumer consuming different goods and service at his or her optimal consumer bundle is። እንግዲህ አንድ ኮንሱመር ባንድል ኦፍ ጉዶችን ወይ ደግሞ
ጥንድ የሆኑ ጉዶችን የተለያዩ ጉዶችን ኦር ሰርቪሶችን ይጠቀማል። at his or her optimal consumption bundle ምን ይሆናል ነው ፕሬዘንት ቱ ኮሞዲቲ ነው። እንግዲህ አንድ ፕሮዳክት ዩዝ ሲያደርግ our marginality equal to this price ነው። ማርጂናሊቲያችን ከፕራይሱ ጋር እኩል ሲሆን ማለት ነው። ሁለትና እዛ በላይ ሲጠቀም ደግሞ ተጠቀመው ፕሮዳክት ከዚህ ከበጀቱ ጋር እኩል ሲሆን ፊት ሲያደርግ ማለት ነው። ደን አንድ ሰው bundle of goods and service consume ሲያደርግ at maximum or equilibrium level ላይ ሊደርስ የሚችለው ምንድነው ነው? a consumer totality is at its maximum አይሆንም። b the marginality of all goods consumed is equal አይሆንም። c the price of all goods consumed is equal. d the marginality per spent is equal for all goods consumed. እንግዲህ the answer is d የሚወሰነው ባለን በጀት ኢንካም መሰረት ነውና ስለዚህ አጠቃላይ ኮንሱም የሚያደርገው ፕሮዳክት or that means either goods or service should be equal to its budget ማለት ነው። በበጀታችን ልክ ነው ኮንሱም የሚያደርገው that means ሁለት ፕሮዳክት ሊሆን ይችላል or ሶስት ፕሮዳክት ሊሆን ይችላል አራት ፕሮዳክት ሊሆን ይችላል። አራቱ ፕሮዳክት የሚወሰነው ባለን ኢንካም ልክ ነው ማለት ነው። then the answer is d. Question number 5. In consumption decision of a single commodity a consumer reaches his or her consumption equilibrium. እንግዲህ አንድ ኮንሱመር አንድ ሲንግል ኮሞዲቲ ኮንሱም ሲያደርግ ኮንሱመር ኢኩሊብሪየም ኦር ማክሲማይዝ ሊሆን የሚችለው መቼ ነው? a marginality is equal to commodity price ማርጂናሊቲያችን ከኮሞዲቲ ፕራይስ እኩል ሲሆን b marginal utility is greater than commodity price ማርጂናሊቲ አዲሽናሊቲያችን ከኮሞዲቲ ፕራይስ ከዕቃው ዋጋ ሲበልጥ c marginality is less than commodity price አዲሽናሊቲያችን ወይም ተጨማሪ ሳቲስፋክሽናችን ከዕቃው ዋጋ ሲያንስ d totality is equal to commodity price አጠቃላይ ዩቲላይዝ ያደረግነው ከዕቃው ዋጋ ጋር እኩል ሲሆን the answer is a marginal utility is equal to commodity price እንግዲህ መልሱ ማርጂናሊቲ ከኮሞዲቲ ፕራይስ ጋር እኩል ሲሆን ነው ማለት at maximum point marginal utility is equal to the price of goods and services and also it is equal to its budget ማለት ነው። እንግዲህ ሁለቱ እኩል በሚሆኑበት ሰዓት አንድ ኮንሱመር at equilibrium consumption ላይ ነው ማለት ነው። that means the answer is a ማለት ነው። question number 6. which of the following is true about demand of a given good other things being held constant እንግዲህ ስለ ዲማንድ ልክ የሆነው የትኛው ነው የሚለው a for normal goods increase in consumer income result in decrease in demand of the good እንግዲህ ኖርማል ጉድ ማለት የተለመዱ እቃዎች ናቸው። ኮንሱመር ኢንካም ኢንክሪዝ ያደርግ ዲማንዱም ኢንክሪዝ ያደርጋል። ይሄ ግን ዲክሪዝ ነው የሚለው a አይሆንም። b increase in the price of good result in decrease in the demand of its substitute goods እንግዲህ ሁለት አይነት ሬትድ ጉድስ የሚባሉ አሉ። that means substitute good እና complementary goods አሉ። ስለዚህ ያንደኛው ዕቃ ዋጋ ሲጨምር ሌላኛውን ዕቃ ዋጋ የመግዛት ፍላጎታችን ዲክሪዝ ያደርግም ኢንክሪዝ ያደርጋል። ስለዚህ in decrease in demand of its substitute good ነው የሚለው አይሆንም። c decrease in the price of good result in increase in the demand of its complementary good እንግዲህ complementary goods ምንላቸው አብረን ልንጠቀማቸው ምንችላቸው ፕሮዳክቶችን ነው ማለት ነው። ስለዚህ አንደኛው ዋጋ ሲቀንስብን ሌላኛውን የመግዛት ፍላጎታችን ይጨምራል ማለት ነው። እንደገና ያንደኛው ዕቃ ዋጋ ሲጨምር ሌላኛውን የመግዛት ፍላጎታችን ይቀንሳል ማለት ነው። that means inversely ነው ምክንያቱም complementary goods ስለሆኑ then c ይሆናል ማለት ነው። the price of related goods do not affect the demand እንግዲህ price of related goods ምንላቸው that means either substitute or complementary goods ምንላቸው ዲማንድን አፌክት ያደርጉ ነው የሚለው ስለዚህ d አይሆንም። the answer is c decrease in price of good result in increase in the demand of its complementary good ማለት ነው። question number 7. suppose that when the price of good z goes up then the demand for good y goes down therefore we can say that the two goods are እንግዲህ ሁለት አይነት ፕሮዳክቶች አሉ ዜድ እና ዋይ ማለት ነው። እንግዲህ የዜድ ዋጋ ሲጨምር የዋይ ዋጋ ደግሞ ቀነሰ ዲማንዳችን ቀነሰ ማለት ነው። ስለዚህ እነዚህ ጉዶች ምን ይባላሉ ነው a substitute goods እንግዲህ substitute goods ማለት እንግዲህ ያንደኛው ዕቃ ዋጋ ሲጨምር ሌላኛውን የመግዛት ፍላጎታችን ይጨምራል። ነገር ግን ያንደኛው የዕቃ ዋጋ ሲጨምር ሌላኛው ዲማንድ ይቀንሳል ነው የሚለው a አይሆንም። b perfect substitute goods እንግዲህ perfect substitute goods ማለት ሁለቱ ፕሮዳክቶች the same utility ያላቸው ማለት ነው።
እንደገና ቢም አይሆንም። ሲ unrelated goods እንግዲህ unrelated goods ማለት ሁለቱ እቃዎቹ የተለያዩ ናቸው ማለት that means out of substitute or complementary goods ውጭ የሆኑ ማለት ነው። አንዱ ፕሮዳክት በአንዱ ላይ ጥገኛ አይደለም ኦልሬዲ ወይም ደግሞ አንዱን አፌክት አያደርገውም unrelated goods የሚባሉት ማለት ነው። ዲ complementary goods ነው። complementary goods እንግዲህ አብረን የምንጠቀማቸው ፕሮዳክቶች ናቸው። then the answer is D እንግዲህ ዲ answer ይሆናል ማለት ነው። question number 8 in a market price and quantity at the equilibrium, suppose demand increase because of increase in consumers income, other things being held constant, this leads to እንግዲህ አንድ ገበያ ውስጥ ላይ at equilibrium ላይ ነው ፕራይስ እና ኳንቲቲያችን at equilibrium ላይ ሲሆን ዲማንዳችን ደግሞ ይጨምራል። የሚጨምርበት ምክንያት ምንድነው ነው? a rise in both equilibrium price and equilibrium quantity, ሁለቱም ኢኩሊብሪየም ፕራይሱ እና ኢኩሊብሪየም ኳንቲቲው ይጨምራል። ቢ decrease in both equilibrium price and equilibrium quantity, ሁለቱም ይቀንሳል። ሲ rise in equilibrium price but decrease in equilibrium quantity, የእቃው ዋጋ ሲጨምር ኢኩሊብሪየም ኳንቲቲያችን ይቀንሳል። ዲ rise in equilibrium quantity but decrease in equilibrium price, ኢኩሊብሪየም ኳንቲቲው ሲጨምር ኢኩሊብሪየም ፕራይሱ ይቀንሳል ለሚለው then the answer is rise both equilibrium price and equilibrium quantity እንግዲህ ስለ equilibrium price እና ስለ equilibrium quantity ነው ማለት ነው። question number 9 when price elasticity of demand for a commodity is greater than 1, the commodity is said to be እንግዲህ elasticity of demand ማለት reaction or response of one variable to the other ማለት ነው። ለምሳሌ አንደኛው እቃ ዋጋ ሲጨምር ሰዎቹ የሚሰጡት ሪአክሽን ነው። ሪአክሽኑ ደግሞ either based on price ሊሆን ይችላል፣ በእቃው ዋጋ ሊሆን ይችላል፣ or ባላቸው ኢንካም ሊሆን ይችላል፣ እንደገና ደግሞ በሳብስቲቱት goods or complementary goods ሊሆን ይችላል። price elasticity is the answer of this question ማለት ነው። question number 10 types of elasticity which measures elasticity of good at the same specific point is እንግዲህ there are two types of measurements of price elasticity of demand, ሁለት ሜጀርመንቶች አሉ። አንደኛው at a point ነው። እንግዲህ አንድ እቃ ዋጋ ሲጨምር ሰዎቹ የሚሰጡት ሪአክሽን ነው። ሁለተኛው ደግሞ ሁለት እና እዛ በላይ ፕሮዳክቶች ሲኖሩ የሁለቶቹ እቃ ዋጋ ሲጨምር ሰዎቹ የሚሰጡት ሪአክሽን ነው። A point elasticity, B average elasticity, C arc elasticity, D average cross elasticity. Then the answer is point elasticity. ፖይንት ኢላስቲሲቲ ማለት በአንድ እቃ ዋጋ ምክንያት ሰዎቹ የሚሰጡት ሪአክሽን ነው ማለት ነው። ለዛሬ በቃናል። ሌላ ጊዜ እስከምንገናኝ አብራችሁን ስለቆያችሁ እናመሰግናለን። ባይ ባይ።